يا إثيوبيان أدي سامت يتكبر بنبربت تلانت ماكسينيو مسكرم عندك أن هلتشي أسراس دستامت سمرت كمشيتو سوساة كول قدما يتقرأ كلل دوباويزون يا مهبراوي زرف حالافي آتو سامسوم تفري بمايج أو كتما كعندق اللسب بتتكوى سبات جوتيت عند تقدلو يزونو أسترادر أستاو قوال يزونو بوليس يسوهايل أسترادر حالافي كوماندر سلمون أبرهام لاميركا دمت عند تناقروت مواتو آتو سامسوم تفريم يزمن ملو جان بال كا غوادنيا چوغار باند يمزنانيا سفرا سياك بروك ويتو كوتو بوحالا يتفتس امنو سامسوم تفريم اسمح አቶ ሳምሶን ተፈሪ ከጓደኛው ጋራ እየተዝናና ያለ ግድያውን በመፈጸም የተጠረጠረው ግለሰብ ወደ መጠጥ ቤቱ ገባ። ይህ ተጠርጣሪ በለጠ ከበደ ገብረ ሚካኤል ይባላል። እርሱ ሲገባ አቶ ሳምሶንና ጓደኛው ከመጠጥ ቤቱ ወጡ። ተጠርጣሪውም ኮሃላቸው ተከትለው በመውጣት መንገድ ላይ ሳምሶኑን በሁለት ጥይት ተኩሶ ገደለውና ለጊዜው በሞተር ብስክሌት ተሰወረ። ግድያው ከተፈጸመበት ጊዜ አንስቶ የጸጥታ ኃይሉ ከህብረተሰቡ ጋር በመተባበር ተጠርጣሪውን ለመያዝ እየሰሩ ናቸው። እስካሁን በተገኘው መረጃ ካሁን በፊት የፌደራሉ መንግስት በክልሉ አቋቋሞት በነበረ ጊዜው አስተዳደር ተጠርጣሪው እንደተሳተፈና ከብልጽግናው መንግስት ጋር ተባብረህ ሰርተሃል ተብሎ ለስድስት ወራት ታስሮ እንደነበረ ከተፈታም በኋላ ደግሞ ሟቹ አቶ ሳምሶንን ያሳሰረኝ አንተ ነህ በማለት ያስፈራራ እንደነበር ኮማንደሩ ገልጸዋል። ሆኖም ይህንን ለማረጋጋት ቀጣይ ምርመራዎች እንደሚያስፈልጉ አሳስበዋል። አቶ ሳምሶን ቀደም ሲል የማይጮ ከተማ ከንቲባ ሆነው ለሶስት አመታት መስራታቸው ተነግሯል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ባለፈው ሳምንት በሰጡት መግለጫ በትግራይ ክልል ያለው የጸጥታ ችግር አሳሳቢ ከመሆኑ የተነሳ ይቀርና ለነዋሪው በእጀባ ለሚንቀሳቀሱ ባለስልጣናትም የጸጥታ ዋስትና የሚያሰጥ እንዳልሆነ መግለጻቸው አይዘነጋም። በተመሳሳይ ዜና በክልሉ ሰሜን ምዕራብ ዞን ጽምብላ ወረዳ ባለፈው ሳምንት ለሶስት ቀናት በጸጥታ ኃይሎች ታስሮ ድብደባ የተፈጸመበት አንድ አርሶ አደር ህይወቱ እንዳለፈ ወንድሙ ለአሜሪካ ድምጽ ገልጿል። በወረዳው ዘናቆደ የተባለ ቀበሌ ነዋሪ ሟች አቶ ኃይለ አያልነ የ38 አመት አርሶ አደር እንደሆነና የሁለት ልጆች አባት እንደነበረም ታውቋል። አርሶ አደሩ ጳጉሜ 1 ቀን 2015 ዓ.ም በማሳው በአረም ስራ ላይ ያለ የታጠቁ የጸጥታ አካላት ከቤተ የደበቃቸው ጥይቶች አሉ በሚል በግዳጅ ከወሰዱት በኋላ ለተከታታይ 3 ቀናት ባደረሱበት ከባድ ድብደባ ህይወቱ ማለፉን ወንድሙ አቶ በርሁ አያልነ ለአሜሪካ ድምጽ ገልጿል። ባሰቃቂ በሰው ልጅ የማይደረግ ሶስ ቀን በመደብደብ ልክ እንደ እበት ቀጥቅጠው ህይወቱን አሳልፉት እና ወንድሜ አጥቻለሁ ወንድሜ የኔ ሽልማቴ ነው የነበረው እናትና አባቴ እሱ ነው የሚጦራቸው የነበረ በጣም አዘናለሁ ሰው ልጅ ነው በአንድ ጥይት ተኩሶ የሚገደል ወንድም እኮ ችግር የለውም ሳይስቀ ህይወት ሲያልፍ እርዱኝ ወንድሞቼ እናት አባቴ ብሎ ጠርተው የሚረዳው ሲያጣ በጭካኔ ሲገሉት በጣም እናዝናለን። ያው ለቀጭንግላቴን አይወጣም። አቶ ኃይለ ከማሳው ላይ በጸጥታ አካላቱ የተወሰደው ወደ ፖሊስ ጣቢያ ሳይሆን ወረዳው ሆነ ዞኑ ወደማይቆጣጠሩት ቦታ እንደነበር የገለጸው ወንድሙ አቶ በርሁም በድብደባው ለደረሰበት ጉዳት ህክምና እንዳያገኝ ተከልክሎ እንደቆየም ተናግሯል። ህይወቱ ሊያልፍ ከአንድ ሰዓት ያልበለጠ ጊዜ ሲቀረው ቤተሰቦቹ በአቅራቢያቸው ወደሚገኝ ክሊኒክ እንዲያደርሱት ተፈቅዶለት ቢወሰድም በቂ የህክምና አገልግሎት ባለመኖሩ ለተሻለ ህክምና እየተወሰደ ባለበት ህይወቱ እንዳለፈ አስረድቷል። 50 ሺህ ብር ስጡን ለልጁ እንድንለቀው አሁን ግን ታስረው ይቆያል እናንተም እዛ ትገባላችሁ ስለዚህ 50 ሺህ ብር ክፈሉ እንቦ እዚህ ተጠይቀው ነበር ያው ግዚያው ማለቃ ደረሰ እዛ ብለው ሲጠይቋቸው እኛም እንሰጥ ነበር ምክንያቱም ወንድማችን ነው የሚቀርበው ብር የሚያስፈልገው ያው አስበን ነበር ግን ወዲያው ልጅ ስላለፈ የክልሉ ጊዜያዊ አስተዳደር የማያውቃቸው እስር ቤቶች መኖራቸው ባለፈው ሳምንት አቶ ጌታቸው ረዳ በሰጡት መግለጫ ላይ ይፋ ማድረጋቸው ይታወሳል። የጽምብላ ወረዳ የጸጥታና አስተዳደር ጽፈት ቤት ኃላፊ አቶ ታለለ ታደሰ ግድያው እንደተፈጸመም ነው ሂደቱ በመጣራት ላይ እንደሚገኝ አስታውቀዋል። የሟች አርሶ አደር አቶ ኃይለን መታሰርም ሆነ የተፈጸመበትን ድብደባ የወረዳው አስተዳደር እንደማያውቅ አቶ ታለለ አክለው ገልጸዋል። የጸጥታ አካላት ህገወጥ የጥይት ዝውውር በሚል መነሻ የወሰዱት እርምጃ ነው።
እንደወረዳ ወረዳ ሂደቱን እንድናውቀው ሊደረግ ይገባ ነበር። ሆኖም ከመጠን በላይ የስቃይ ምርመራ በማካሄድ የተፈጸመ ግድያ ነው። በአሁኑ ጊዜ በድርጊቱ የተሳተፉትን አመራር የሚገኝባቸው አራት የጸጥታ አካላት በቁጥጥር ስር አውለናል። ምርመራ እየተጣራባቸው ነው። የወረዳው አስተዳደር የተበዳይ ቤተሰቦችን ይቅርታ እንደጠየቀ ኃላፊው ገልጸዋል። የሟች ወንድም አቶ በርሁ ወንድሙን የገደሉ ሰዎች በሕግ አግባብ እንዲዳኙና ቤተሰብም ፍትህ እንዲያገኝ ጠይቋል። በጉዳዩ ላይ ከኢትዮጵያ ሰብአዊ መብት ኮሚሽን ተጨማሪ ማብራሪያ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። ለአሜሪካ ድምፅ ሙልጌታ ጽባሃም መቀለ።